ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ አርብ ግንቦት 13 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ትናንት በምዕራብ ጎጃም ዞን ምራዊ ከተማ በገዢው ብልጽግና ፓርቲ ድጋፍ ሰልፍ ላይ በጸጥታ ኃይሎች እርምጃ አራት ተማሪዎች እንደሞቱ ዶቼቬሌ የአይን ምስክሮችን ጠቅሶ ዘግቧል። የጸጥታ ኃይሎች እርምጃ የወሰዱት ተማሪዎቹ በፓርቲው ላይ ተቃውሞ ማሰማታቸውን ተከትሎ ነው ተብሏል። የአማራ ብሔራዊ ንቅናቄ አብን የአካባቢው ተወካዮች ግን ሰባት ተማሪዎች እንደሞቱ ተናግረዋል። ለግድያው ትዕዛዝ የሰጡ ኃላፊዎች በሕግ እንዲጠየቁ አብን ባወጣው መግለጫ ጠይቋል። ኒውዮርክ ታይምስ ጋዜጣ የኢትዮጵያ ዘጋቢው ሲመን ማርክስ ትናንት ሌሊት ከሀገር እንደተባረረበት ዘግቧል። የመንግስት ባለስልጣናት ማርክስን ለድንገተኛ ስብሰባ ከጠሩት በኋላ በቀጥታ ወደ ቦሌ አውሮፕላን ማረፊያ እንደወሰዱት ዘገባው አመላክቷል። ዘጋቢው ባለፈው መጋቢት ከትግራይ ክልል ዘገባ ሰርቶ ሲመለስ መንግስት የስራ ፍቃዱን እንደሰረዘበት የጠቀሰው ዘገባው እስከ ጥቅምት ድረስ ግን በሀገሪቱ የመቆያ ቪዛ እንደነበረው ጠቅሷል። መንግስት ማርክስን ለምን እንዳባረረው ይህ ዜና እስከተጠናቀረበት ሰዓት ድረስ ማብራሪያ አልሰጠም። አዲስ አበባ በሚገኙ የምዕራባውያን ኤምባሲዎች እጃችሁን ከኢትዮጵያ ላይ አንሱ የሚል የተቃውሞ ደብዳቤ አመች ጊዜ ሲያገኙ እንደሚያስገቡ የተቃውሞ አዘጋጆች ለሀገር ውስጥ መገናኛ ብዙሃን ተናግረዋል። አዘጋጆቹ በኤምባሲዎች ፊት ለፊት ዛሬ የተቃውሞ ሰልፍ የማድረጉን እቅድ ሰርዘዋል። በተያያዘ በኢትዮጵያ ላይ የሚደረገውን የውጭ ጣልቃ ገብነትን ለመቃወም ዛሬ ብሔራዊ ክብር በህብር የተሰኘ መርሃ ግብር በአዲስ አበባ ብሔራዊ ቲያትር እንደተካሄደ ተነግሯል። ለከፍተኛ ትምህርት ተቋማት ያለፉ ተማሪዎች እስከ ግንቦት 30 ድረስ ወደ ተመደቡባቸው የትምህርት ተቋማት እንደሚገቡ የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። በዘንድሮው ሀገር አቀፍ ፈተና ለከፍተኛ ትምህርት ያለፉ ተማሪዎች 147,000 ናቸው። በመረጡት ከፍተኛ ትምህርት ተቋም የተመደቡት ግን ከፍተኛ ውጤት ያመጡ 206 ተማሪዎች ብቻ እንደሆኑ ሚኒስቴሩ ተናግሯል። ምርጫ ቦርድ ከእንግዲህ ምርጫ ለመታዘብ ከሀገር በቀል ድርጅቶች የሚቀርቡ ጥያቄዎችን እንደማይቀበል በማህበራዊ ትስስር ገጹ አስታውቋል። ቦርዱ ቀደም ሲል ጥያቄያቸው ተቀባይነት አጥቶባቸው አቤቱታ አላስገቡና ለሁለተኛው ዙር አዲስ ጥያቄ ቀደም ብለው ላቀረቡ 9 የሀገር ውስጥ ሲቪክ ማህበራት ዛሬ የምርጫ ታዛቢነት ፍቃድ መስጠቱን ገልጧል። በትግራይ ክልል የሚፈጸሙ የሰብአዊ መብት ጥሰቶች ለአሜሪካ አሳሳቢ እንደሆኑ በተመድ ጸጥታው ምክር ቤት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በበይነ መረብ ለጋዜጠኞች ተናግረዋል። በክልሉ ሁኔታዎች እንዲሻሻሉና ኤርትራ ወታደሮቿን እንድታስወጣ አሜሪካ ግፊቷን እንደምትቀጥል አምባሳደሩ አረጋግጠዋል። የትግራይ ግጭት በዛሬው የጸጥታው ምክር ቤት ስብሰባ አጀንዳ እንደማይሆን የገለጹት አምባሳደሯ ወደፊት ግን አጀንዳው በተመድ በኩል በቀጥታ ወይም ባንድ የምክር ቤቱ አባል ሀገር አማካኝነት እንደገና መቅረቡ አይቀርም ብለዋል። በሶማሊያ የአፍሪካ ህብረት ልዩ ልዑክ ሆነው የተሾሙት የቀድሞው የጋና ፕሬዝዳንት ጆን መሃማ ከኃላፊነት እንደለቀቁ በበይነ መረብ አስታውቀዋል። መሃማ ኃላፊነታቸውን የለቀቁት የሶማሊያ መንግስት ልዩ ልዑክ ከባላንጣዬ ኬንያ ጋር ቅርርቦሽ አላቸው በማለት ሹመታቸውን አልቀበልም ማለቱን ተከትሎ ነው። መሃማ ለህብረቱ ኮሚሽነር በጻፉት ደብዳቤ ከሁሉም ወገኖች ሙሉ ድጋፍ ካላገኘው የሀገሪቱን ፖለቲካዊ ውዝግብ ማሸማገል አልችልም ብለዋል። ኬንያ በህንድ ውቅያኖስ ዳርቻ የሚገኘውን አዲሱን ላሙ ወደብ ትናንት መረቃ እንደከፈተች የሀገሪቱ ዜና አውታሮች ዘግበዋል። ላሙ ወደብ ኬንያን፣ ኢትዮጵያንና ደቡብ ሱዳንን በንግድና መሰረተ ልማት የሚያስተሳስረው የላፕሴት ቀጠናዊ የልማት እቅድ አካል ነው። የኢትዮጵያ መንግስት ወደቡን ለሀገሪቱ ደቡባዊ ክፍሎች እንደሚጠቀምበት ይነገራል። የወደቡ ግንባታ በመጪው ጥቅምት ወር ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል። አርማቶች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁን ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ